አንድ ሌባ በተደጋጋሚ በጨለማ ወደ አንድ ግቢ ይገባል። አንድ ቀን የግቢው ባለቤት ግቢው ውስጥ ከሚገኘው ዛፍ ላይ ወጥቶ ሌባውን ይከታተለዋል። ሌባው ሮጦ መጥቶ ዛፉ ስር ቆመ። ከዛ ሌባው ዛፉ ስር እንደቆመ ቅኝት ይጀምራል። ወደፊት፣ ወደኋላ፣ ወደ ቀኝና ወደ ግራ እየተዟዟረ አየ። ይሄኔ የቤቱ ባለቤት ዛፉ ላይ ሆኖ አንዲት የዛፍ ፍሬ ወደ ታች ለቀቀበትና ፍሬዋም የሌባውን አናት ዳብሳ ወደቀች። ሌባውም ቀና ብሎ ወደ ላይ አየ። ከቤቱ ባለቤት ጋርም ተፋጠጠ። የቤቱ ባለቤትም ይህን ያደረግኩት ለምን እንደሆነ ታውቃለህ? ሁሌ ልትሰርቅ ባሰብክ ጊዜ ሰው እንዳያይም ብለህ ወደ ቀኝና ወደ ግራ ብቻ ሳይሆን ወደ ላይ ማየት እንዳለብህ ላስታውስ ፈልጌ ነው አለው። ክፉ ነገር አንስራ። ሰው እንዳያይም ብለን ግራና ቀኝ ማየት ሳይሆን ያለብን የፈጠረን እንዳያዝንብን እንጠንቀቅ። ከክፉ ነገር እንታቀብ። ሰውን ሳይሆን ፈጣሪን እንፍራ። ሰላም ውድ የእናት ቤተሰቦች፣ እንደምን አላችሁልን? አንድ ለቅምሻ በተሰኘው በዚህ መሰናዷችን የተለያዩ እጅግ አስተማሪ፣ አዝናኝና አስገራሚ መረጃዎችን በየጊዜው ወደ እናንተ እናደርሳለን። ቤተሰብ እንድትሆኑንም በአክብሮት እንጋብዛለን። ሌላ አንድ ለቅምሻ ልጨምርላችሁ። ጤነኛው ድሃና በሽተኛው ሀብታም። ጤናው የተጓደለ ሀብታምና ጤናው የተሟላ ድሃ ነበሩ። ሁለቱም እርስ በርስ ይቀናናሉ። ሀብታሙ ሰው ለጤናው ሲል ሀብቱን አሳልፎ ቢሰጥ ይወዳል። በተቃራኒው ደግሞ ድሃው ለገንዘብ ሲል ጤናውን ቢሰጥ ይመርጣል። ፈላጊና ተፈላላጊን የሚያገናኝ በዓለም ታዋቂ የሆነ የቀዶ ጥገና ሐኪም የአንድ ሰው አእምሮ ለሌላው ሰው የመተካትን ጥበብ ማግኘቱ ተሰማ። ድሃውና ሀብታሙም ሰው በሐኪሙ አማካኝነት ድሃው ጤናውን ለሀብታሙ አሳልፎ ሊሰጥ፣ ሀብታሙም ለጤናው ሲል ሀብቱን በሙሉ ለድሃው ሊሰጥ ተስማምተው ተዋሉ። ከቀዶ ጥገናው በኋላ ሀብታሙ ሰው ከጥሩ ጤና ጋር ድሃ ሲሆን፣ ድሃው ደግሞ ጤናውን አጥቶ ሀብታም ሆነ። ቅይሩ ስኬታማ ነበር። ከዚህ በኋላ የተፈጠረውን ታሪክ እንመልከት። በፊት ሀብታም የነበረው ሰው ሁልጊዜም የስኬታማነት አስተሳሰብ ስለነበረው ሌላ ሀብት መሰብሰብ ቻለ። ምንም እንኳን የስኬት አመለካከት ቢኖረውም ስለ ጤናው ግን ዘንግቶ አያውቅም። ሁልጊዜ ያመኛል ብሎ ፍርሃት ያድርበታል። ትንሽ ህመም ሲሰማውም ማጋኖን የሚመለከተው። ይህ አመለካከቱ ቀልጣፋ የነበረውን አካል እያዳከመው መጣ። በሌላ አገላለጽ ሀብታም ግን በሽተኛ ሆነ። ወደ አዲሱ ሀብታም ግለሰብ ደግሞ እንሄድ። ይህ ሰው ሁልጊዜም የነበረው አመለካከት የድህነት ነው። ባገኘው ሀብት የተመጣጠነ አዲስ የህይወት ደረጃ ከመመስረት ይልቅ ገንዘቡን የማይረባ ቦታ ላይ ይበትነው ገባ። ሞኝና ገንዘብ አይጣጣሙም የሚለው የድሮ አባባል በዚህ ሰውዬ ላይ ሰራ። በአጭር ጊዜ ውስጥ ገንዘቡ ሁሉ አለቀና ወደ ድህነቱ ተመለሰ። ሰውነቱስ የህመም ስሜት ተሰምቶት አያውቁም። ራሱን ጤነኛ አድርጎ ይመለከታልና አእምሮ የተቀየረ ቢሆንም እንኳን ጤንነቱ ግን ትቶት አልሄደም። ተረቱ ሁለቱም ሰዎች ወደ ቀድሞ ቦታቸው መመለሳቸውን አውስቶ ያበቃል። ከዚህ ተረት ምን እንማር ይሆን? እስኪ መልሳችሁን ኮመንት ላይ አሳውቁኝ። አመሰግናለሁ።